كازار 46 ዓመት በፊት ወራሪው የዚያድ ባሬ ጦር ኢትዮጵያን ሲወር ጊዜው ኢትዮጵያ በብርካታ ውስጣዊና ውጫዊ ችግሮች እየተፈተነችበት የነበረበት ጊዜ ከመሆኑም በላይ የጦር ኃይሏም ወራሪን ለመመከት በሚያስችል የተደራጀ ቁመና ላይ አልነበረም። ያም ሆኖ የኢትዮጵያ መንግስትና ህዝብ የሀገራቸውን ዳር ድንበር ዘልቆ የገባውን የጠላት ኃይል በጀግንነት ለመግጠም አላመነቱም። ከብትር ባልበለጠ መሳሪያ ቆይ ጠብቀም በዚህ መሳሪያ የኛ ጀግና ሰራዊት አንድ በመሆን አንድ በመሆን እስካፈንጫው የታጠቀውን የሶማሊያ 700 ኪሎ ሜትር በምስራቅ 300 ኪሎ ሜትር በደቡብ ዘልቆ የገባውን ከዋርደር ከጎደ ከሽላቦ ከቅብሬ ጋር ከጅጅጋ አሳዶ ጨርቁን አስጥሎ ወደ ሞቃዲሾ አስገባ። መጨረሻው ድል በሆነው ታሪክ ኢትዮጵያ በአምስት የተለያየ ግንባር ጦርነት የከፈተባትን ወራሪውን ኃይል ለመመከት ድል የማይገኝ በሚመስልበት አስቸጋሪ ሁኔታ ውስጥ አልፋ ነጻነት የሚጠይቀውን ዋጋ ሁሉ በልዩ ጽናት ከፍላለች። ልጆቿም በጀግንነት ተዋድቀዋል ይላሉ የታሪኩ ተጋሪዎች። የነሱ ክምሰራ የታጠቀ ወታደር የእጅ ቦምብ ይዞ በጠላት ታንክ ላይ ተንጠራፎ ወጥቶ ቱሬት ውስጥ የእጅ ቦምብ ተወርውሮ ተኳሹንም ነጂውን ገሎ ያን ቆጠ ሽባ አድርጎ ጀግነት የተፈጸመ ሻለቃ ባሻ አድበርከ ሚሊሻ ነው። የሚደንቅ ነገር ሚሊሻ ነው። የአንድ ወር ስልጠና ብቻ የወሰደ ሰው ነው። ግን ምን ያህል የኢትዮጵያ ምን አይነት ጀግና ህዝብ እንዳላት ማስመልከት። ሌላው ከጠላት ጋር በጥይት እንትን ትላለህ፣ ገብቶ ይመጣል ይመጣል። መጨረሻ ላይ ልክ ቅርበት ስትመጣ ጠመንጃውን እንትኑ አንገት ለአንገት ተናንቆ ጎን ለጎን የወደቁ ጠላታቸውን ገድለው እነሱ የወደቁ ጀግኖች አሉ። በጦርነቱ ወቅት ህዝቡ ለሀገሩ ያሳየው ደጀንነት ድሉን በኢትዮጵያዊነት ህብረትና አንድነት ላይ ያቆመው መሰረት ነው ተብሏል። ተራራማ ነው፣ መኪና መውጣት አይችልም። ጥይት፣ የእጅ ቦምብ፣ ውሃ በጀሪካን በጀርባቸው ታዝለው ግንባር ጨበጣ መስመር ድረስ ወስደው ጥይት ያቀበሉ ነበር፣ የእጅ ቦምብ ያቀበሉ ነበር፣ ውሃ ይሰጡ። ይህ አይደለም የምደንገው፣ ቁስለኛን የውስጥ ልብሳቸው ሳይቀር ቀደው ደሙን አቁመው በጀርባቸው ታዝለው ወደ ሕክምና ጣቢያ ወደ ከተማ፣ ወንዱ ከሰራዊቱ ጎን ተሰልፎ ከጠላት በተረሰ መሳሪያ እየተቀበለ አብሮ ጨበጣ ሲገባ፣ በዛ አይነት ሁኔታ ድሬዳዋን ማዳን ተቻለና የህዝቡ ተሳትፎ እጅግ በጣም የሚደነቅ ነው። የካራማራ ድል የጽናት የአይበገሬነትና የኢትዮጵያዊ አንድነት ማሳያ በመሆኑ ከድሉ የአሁኑ ትውልድም ይህንኑ መማር አለበት ተብሏል። መለያየት ቀርቶ ሁላችን እጅና ጓንት ሆነን ኢትዮጵያን ወደ ማልማት ለምሳሌ አንድነት ከሌለ ልማት የለም። አንድነት ከሌለ አገር የለም። አገር ከሌለ ክብር የለም። አገርና ክብርን አንድ ላይ አጣምረው አንድነትና ልማትን አንድ ላይ አጣምረው እጅና ጓንት ሆነው አንድ ላይ ከተጓዙ ኢትዮጵያ አንድ ነች። በኢትዮጵያ አንድነት ላይ የሚመጣ ነገር የለም። ኢትዮጵያን የሚያሸራርፍ የለም። ትውልዱ ከታሪኩ ተምሮ ለሀገሩ በጎ አበርክቶ እንዲኖረው ለማስቻልም ታሪኩን እንዲያውቅ ማስተማር ላይ በትኩረት መስራት እንደሚያስፈልግ ተገልጿል።